ሰላም እንዴት ናችሁ? የአስረኛ ክፍል ኬሚስትሪ ዩኒት 1 ላይ ነው የምንገኘው። በዛሬው ዕለት የዩኒቱን 6ኛ ክፍል እንመማራለን። እንግዲህ ስቲኪዮሜትሪ የሚል ቶፒክ ይኖረናል። ስቲኪዮሜትሪ ከሚለው ቶፒክ ውስጥ እንግዲህ ሌሎች ሰብ ቶፒኮች ይኖሩናል ማለት ነው። ሰው የተወሰኑትን በዛሬው ዕለት የምናይ ነው የሚሆነው። ለቻናሉ አዲስ ከሆናችሁ ላይክ እና ሰብስክራይብ በማድረግ ቤተሰብ እንድትሆኑ አክብሮታዊ ግብዣዬ ነው ማለት ነው። ይህን ቪዲዮ እስከ መጨረሻ ድረስ ተከታተሉት፣ አብራችሁ ቆዩ። መልካም ቆይታ። ሶ በመጀመሪያ እንግዲህ ስቲኪዮሜትሪ ምን እንደሆነ ዲፋይን በማድረግ እንጀምራለን። ኦኬ Stoichiometry is the study of the quantitative composition of a substance and the relationship that exists between the reactant and the product involved in a chemical reaction. እንግዲህ ስቲኪዮሜትሪ ማለት ማቴማቲካል ኤክስፕሬሽን ነው ማለትም እንችላለን። ኬሚስትሪ ውስጥ ያለ ማቴማቲክስ እንደማለት ነው። ኳንቲታቲቭ ነው የሚለው እዚህ ጋር። ኳንቲታቲቭ ማለት ከኳንቲቲ ወይም ከመጠን ጋር የተገናኘ። አሁን የሆነ ኬሚካል ኮምፓውንድ አለ፣ እሱ የተዋቀረበትን አማውንት የምናውቀው እንግዲህ በቁጥር ነው ወይም ኳንቲታቲቭ በሆነ ዋይ ማለት ነው። ሶ እሱን ነገር ዲተርማይን ለማድረግ የሚረዳን ነው ስቲኪዮሜትሪ የምንለው። ኦኬ ስለዚህ ስቲኪዮሜትሪ እንግዲህ ስተዲ ነው። the study of quantitative composition of a substance and the relationship that exists between the reactant and the product. በሪያክታንቱ እና በፕሮዳክት መካከል ያለውን ሪሌሽንሽፕም እንድናውቅ ይረዳናል ማለት ነው። In other words, stoichiometry is the study of the amount or ratio of moles, masses, or volumes for gas of reactant and product. አይታችኋል እንግዲህ ስቶይኪዮሜትሪ የምንለው ስለምንም የሚያጠና ነው። the amount or the ratio of mole, የሞሎችን ሬሽዮ ወይም አማውንት፣ የማስን ሬሽዮ ወይም አማውንት፣ የቮሊዩምን ፎር ጋዝ ማለት ነው። ሬሽዮ እና አማውንት ስፔሻሊ ለሪያክታንት እና ለፕሮዳክት ምን ያክል እንደሆነ የሚገልጽልን ነው ማለት ነው። ለምሳሌ የሆነ ሪያክታንት አለ፣ ምን ያክል ማስ ነው፣ ምን ያክል ቮሊዩም አለው፣ ምን ያክል ሞል አለው፣ አማውንቱን ማለት ነው። ከፕሮዳክቱ ጋር ያለው ሬሽዮ ምን ያክል ነው የሚለው ነገር የሚጠናው በስቶይኪዮሜትሪ ነው ማለት ነው። በስቶይኪዮሜትሪ stoichiometric calculations are based on the following two major principles. A. The composition of any substance in a chemical equation should be expressed by a definite formula. B. The law of conservation of mass must be obeyed. That means the mass of the reactant which is equals to the mass of the product. ስለዚህ ስቶይኪዮሜትሪክ ካልኩሌሽን የሚሰራው በእነዚህ በሁለቱ ህጎች ነው ማለት ነው። Okay, note that stoichiometric calculation are done for the balanced chemical equation. እንግዲህ stoichiometric calculation ሲሰራ መጀመሪያ ኬሚካል ኢኩዌሽኑ ባላንስድ መሆን መቻል አለበት ማለት ነው። ባላንስድ ላልሆነ ኬሚካል ኢኩዌሽን stoichiometric calculation አያስፈልግም ወይም መስራት አይቻልም ማለት ነው። ስለዚህ በዚህ ቶፒክ እንግዲህ የመጀመሪያው ሰብ ቶፒካችን ምንድነው የሚሆነው? ሞላር ሬሽዮ ኢን a balanced chemical equation. ሞላር ሬሽዮ እናያለን። ሞላር ሬሽዮ stoichiometric problems of these types are called either mass or mole problems. A balanced chemical equation provides information about the nature, mass, number of mole, number of molecules or atoms of reactant and product. እንግዲህ ኬሚካል ኢኩዌሽኑ ባላንስድ ከሆነ ብዙ ኢንፎርሜሽኖችን ማግኘት እንችላለን። ስለዛ ኮምፓውንድ፣ ስለ ኮምፓውንዱ ኔቸር ማወቅ እንችላለን፣ ስለ ማሱ ማወቅ እንችላለን፣ ስለ ነምበር ኦፍ ሞሉ ማወቅ እንችላለን፣ ስለ ነምበር ኦፍ አተም ኤንድ ሞለኪውል ማወቅ እንችላለን። የምኑን? የሪያክታንቱና የፕሮዳክቱ ዳት ኮምፓውንድ ማለት ነው፣ ወይም ዳት ኢኩዌሽን ማለት ነው። እንግዲህ የሆነ ኬሚካል ኢኩዌሽን ተሰጥቶናል። ያ ኬሚካል ኢኩዌሽን እንግዲህ ባላንስድ ነው ካል ብዙ ኢንፎርሜሽኖችን ማግኘት እንችላለን። ኔቸሩን፣ ማሱን፣ ሞሉን እንዲሁም ሞለኪውሉን ወይም አተም ብዛቱን ማወቅ ይቻላል ማለት ነው። For example, consider the reaction of hydrogen with nitrogen to produce ammonia. That means the reaction between nitrogen and hydrogen can give ammonia. Ammonia የሃይድሮጅን እና የናይትሮጅን ሪአክሽን ውጤት ነው። The equation showed that 3 molecules of hydrogen and 1 molecule of nitrogen react to produce 2 molecules of ammonia.
እንግዲህ ሶስት የሃይድሮጅን ሞለኪውል እንዲሁም አንድ የናይትሮጅን ሞለኪውል ሪያክት አድርገው ሁለት የአሞኒያ ሞለኪውልን ይሰጣሉ። The equation can also be represent the reaction of 3 moles. That means 3 times 6.0 times 10 raised to 23 molecules. እንግዲህ ይሄ ምንድነው? አንድ ሞል ይሄን ያህል አማውንት ኦፍ ሰብስታንስ ነው ብለን ከዚህ ቀደም በሌላ ፓርት ስላየን ማለት ነው። ስለዚህ of hydrogen and 6.02 times 10 raised to 23 molecules of nitrogen to yield 2 times 6.0 times 10 raised to 23 molecules of ammonia. The same equation can also tell us the combination of 6 gram of hydrogen with 28 gram of nitrogen to yield 34 grams of ammonia. This can be further interpreted as follow. እንግዲህ እዚህ ውስጥ ያሉ ነገሮች በሙሉ ባላንስድ በሆነው ኬሚካል ኢኩዌሽን ያገኘናቸው መረጃዎች ኢንፎርሜሽኖች ናቸው። አንደኛ በሞል ገለጽ ነው፣ ነምበር ኦፍ ሞሉን አወቅን ማለት ነው። ሁለተኛ ማሱን አወቅን፣ ማስ ኦፍ ዘ ሪአክታንት ኤንድ ማስ ኦፍ ዘ ፕሮዳክት ምን ያክል እንደሆነ ማወቅ ቻል። በሌላ በኩል ደግሞ ኢኩዌሽኑን ስናየው አዩት the nitrogen molecule react with the hydrogen molecule which gives us the ammonia molecule. ስለዚህ አንድ ሞል ኦፍ ናይትሮጅን ፕላስ 3 ሞል ኦፍ ሃይድሮጅን which gives us 2 ሞል ኦፍ አሞኒያ ሞለኪውላር ኢንተርፕሬቴሽን ይባላል። ሁለተኛ 1 ሞል ኦፍ ናይትሮጅን ፕላስ 3 ሞል ኦፍ ሃይድሮጅን which gives us 2 ሞል ኦፍ አሞኒያ ይሄ ሞላር ኢንተርፕሬቴሽን ይባላል። ሶስተኛ 28 gram of nitrogen react with 3 times 2.02 grams of hydrogen which give us 2 times 17.0 gram of ammonia ይህ ደግሞ ማስ ኢንተርፕሬቴሽን ይባላል። ስለዚህ በሞለኪውላር በሞላር እና በማስ ኢንተርፕሬት አደረግነው ማለት ነው። Calculation based on chemical equation, that means stoichiometric problems are classified into mass, volume and mass volume problem. አሁን እንግዲህ stoichiometric problem ይኖራሉ። እነሱም ፕሮብለሞች ካልኩሌት ስናደርግ ሶስት ነገሮች ይኖራሉ። አንደኛ either mass problem or volume problem or mass volume problem። ስለዚህ በዚህ ክፍል የመጀመሪያው እናያለን። ያ ማለት ማስ ሪሌሽን። There are two methods for solving mass problems. These are the mass ratio and the mole ratio method. እንግዲህ በማስ ሪሌሽንሺፕ መሰረት ወይም በማስ ስኪዮሜትሪክ ፕሮብለም መሰረት ሁለት ሜቶዶች አሉ ፕሮብለሙን ሰልቭ ለማድረግ። አንደኛው ማስ ሬሽዮ ሜትድ ነው። ሁለተኛው ደግሞ ሞል ሬሽዮ ሜትድ ነው። የመጀመሪያው እንግዲህ ማስ ሬሽዮ ሜትድ። In this method, the mass of one substance is determined from the given mass of the other substance using the following ስቴፖች አሉ። እዚህ ላይ የምታዩቸው ወደ 5 የሚደርሱ ስቴፖች አሉ። ስቴፕ 1 write the balanced chemical equation። የመጀመሪያው እንግዲህ ባላንስ የሆነ ኬሚካል ኢኩዌሽን መጻፍ። ስቴፕ 2 place the given mass above the corresponding formula and x above the formula of the substance whose mass to be determined። አይታችኋል። መጀመሪያ ባላንስ የሆነ ኬሚካል ኢኩዌሽን ከጻፍን በኋላ ማሳቸውን እናስቀምጣለን። ከላይ ካናታቸው ላይ የሚታወቀውን ቫልዩ እናስቀምጣለን። ለማይታወቀው ወይም ለሚፈለገው ደግሞ x ብለን እናስቀምጣለን ማለት ነው። Step 3 write the total molar mass of the substance below the formula of each substance. The total molar mass is the molar mass of the substance multiplied by its coefficient. ከዚያ በኋላ ላይ እንግዲህ ማሳቸውን አስቀምጠናል። ኦኬ ከዛም የማይታወቀውን x ብለን ከላይ አስቀምጠናል። ከስር ደግሞ ምኑን እናስቀምጣለን? ቶታል ማስ ኦፍ the substance ከስር ላይ ማለት ነው። እሱ እንዴት እንደሆነ እናያለን ስር ምሳሌዎች ስላሉ ማለት ነው። አራተኛ ሴትአፕ ፕሮፖርሽን እናዘጋጃለን። ፕሮፖርሽን ወይም የወደረኝነት የሚባለውን ነገር እናወዳድራለን ወይም ፕሮፖርሽን እናዘጋጃለን። ፕሮፖርሽን ማለት a over b which is equal to c over d አይነት ፎርም ማለት ነው።
አምስተኛ ሶልቭ ዲ አንናውን ማስ ኤክስ። በመጨረሻም የኤክስን ዋጋ መፈለግ ማለት ነው። ምሳሌ እስኪ ምሳሌ how many grams of aluminum metal must be heated to produce 20.4 grams of aluminum oxide? ጥያቄውን እዩት። how many grams of aluminum metal ምን ያክል የአልሙኒየም ብረት ሂት መደረግ አለበት ምን ለማድረግ 20.4 ግራም ኦፍ አልሙኒየም ኦክሳይድን ለማምረት ወይም ለማግኘት ማለት ነው። ስለዚህ ሪኳየርዱ ማን ነው? ማስ ኦፍ አልሙኒየም ሜታል ነው። ጊቨናችን ደግሞ አልሙኒየም ኦክሳይድ 20.4 ግራም ያክል እንደሆነ ተሰጥቶናል። አሁን አምስቶችንም ስቴፖች ተጠቅመን እንፈልጋለን። ስቴፕ 1 ባላንስድ የሆነ ኬሚካል ኢኩዌሽን መጻፍ ነው። 4 ሞል ኦፍ አልሙኒየም ፕላስ 3 ሞል ኦፍ ኦክሲጅን which give us 2 ሞል ኦፍ አልሙኒየም ኦክሳይድ ባላንስ የሆነው። ስቴፕ 2 የማናውቀውን ወይም ልንፈልግ የተፈለገውን ማስ ኤክስ ብለን እንሄዳለን። አልሙኒየም ሜታል ነው የተፈለገው ኤክስ ብለን ሄድ። የተሰጠን ደግሞ የአልሙኒየም ኦክሳይድ ነው 20.4 ግራም ብለን አስቀምጥ። ሰከንድ ስቴፕ። ሰርድ ስቴፕ ላይ ደግሞ ከስር ምኑን እናስቀምጣለን? ቶታል ሞላር ማሱን እናስቀምጣለን። ለምሳሌ የአልሙኒየም ቶታል ማሱ ምን ይሆናል? 108። ለምንድነው 108 የመጣው? የአልሙኒየም ሞላር ማስ ይታወቃል። በስንት አበዛ ነው? በ4 ማለት ነው። በ4 እንግዲህ የአልሙኒየም ታውቃችሁት 27 ነበረ። 27ን በ4 ስናበዛው 108 ይመጣል። ዴን የዚህ የኮምፓውንዱን ደግሞ ይዩት። አልሙኒየም 27 አለው። በስንት ይባዛል? በ4። እዚህ በ2 እዚህ በ2። ኦክሲጅን 16 አለው። በ3 ይባዛል። ከዛ እንደምራለን 204 ይመጣል። ዜን ኔክስት ስቴፕ ምንድነው? አራተኛው ላይ ፕሮፖርሽን ማዘጋጀት። ኤክስ ኦቨር 108 እኩል ይሆናል 20.4 ኦቨር 204 ማለት ነው። ስለዚህ ስቴፕ 5 ላይ ፋይንድ the value of ዲያናው ማስ ወይም ኤክስን መፈለግ። አሁን ኤክስ ኦቨር 108 እኩል ነው 20.4 ኦቨር 204 ክሪክ ክሮስ በማድረግ የኤክስን ዋጋ ማግኘት ይቻላል። 20.4 ሲካፈል ለ204 ሲባዛ 108 እኩል ነው 10.8 ግራም። 10.8 ግራም ኦፍ አልሙኒየም ሜታል is required to produce 20.4 ግራም ኦፍ አልሙኒየም ኦክሳይድ እንላለን ማለት ነው። ስለዚህ 10.8 ግራም ነው የሚሆነው ማለት ነው። በዚህ ዋይ ካልኩሌት ማድረግ ይቻላል። Note that stoichiometric problems can also be solved using a mole ratio or molar mass as a conversion factor. The numbers in the conversion factor comes from the coefficient of the balanced chemical equation. አሁን ምንድነው የሚለኝ? stoichiometric problem can also be solved using mole ratio or molar mass. ሞል ሬሾ ወይ ሞላር ማስን በመጠቀም እንደ ኮንቨርሽን ፋክተር ካልኩሌት ማድረግ ይቻላል ማለት ነው። In general, for mole problem, mole A times mole ratio which is equals to mole B. ለማስ ፕሮብለም ደግሞ ግራም A times 1 mole of A over molar mass of A times mole B over mole A times molar mass of B over mole B which is equal to gram B እናገኛለን ማለት ነው። አሁን ይሄ ነገር ከባድ ሊመስላችሁ ይችላል፣ ግን በጣም ቀላል። ምናልባት ፎርሙላው ረጅም መስሎ ይታያችሁ ይችላል፣ ግን በምሳሌ ስንሰራው እጅግ በጣም ቀላል ነው ማለት ነው። In the above example, coefficient of aluminum and aluminum oxides are 4 and 2 respectively. እንግዲህ አሉሚኒየም እንደምታዩት 4 ነው፣ የአሉሚኒየም ኦክሳይድ ደግሞ 2 ነው ኮኤፊሽንቱ ማለት ነው። Therefore, a conversion factor which is equal to mole ratio which is equal to 4 mole of aluminum over 2 mole of oxygen. እንግዲህ 4 mole of aluminum ለ2 mole of oxygen ነው አይደለ? ሪአክሽኑ የት ነው? እዚህ ጋር እዩ። ይሄ ነገር የቁጥር ከዚህ ነው የመጣው። ከዛ ምንድነው የምናደርገው መሰላችሁ? given molar masses 1 mole of aluminum oxide is equal to 102 ግራም ነው። እያንዳንዳቸውን ደምረን ያመጣ ነው። ያ ማለት 27 ሲባዛ በ2 ሲደመር 3 ሲባዛ በ16 102 ግራም ይመጣል። 1 mole of aluminum ደግሞ 27 ግራም ነው። The conversion steps are summarized as follow.
gram of aluminum oxide, mole of aluminum oxide, mole of aluminum, gram of aluminum. Conversion factor, molar mass of aluminum oxide, then mole ratio, then molar mass of aluminum ይላል። ከዛ ዋጋቸው እዚህ ላይ ተቀምጧል። 20.4 gram times 1 mole of aluminum divided by 102 gram of aluminum oxide times 4 mole of aluminum divided by 2 mole of aluminum oxide times 27 gram of aluminum divided by 1 mole of aluminum which is equal to 10.8 gram ይመጣል። ላይ ከሰራነው አሰራር ጋር የተለየ ነገር የለውም። እዚህ ጋር ግራ እንዳትጋቡ 4 mole of aluminum divided by 2 mole of ኦክሲጅን ሳይሆን እዚህ ጋር አሉሚኒየም ኦክሳይድ ነው። እንደምታዩት አሁን ሪሌት እያደረግን ያለ ነው አሉሚኒየሙን ከአሉሚኒየም ኦክሳይዱ ጋር ነው። ስለዚህ አሉሚኒየሙ 4 ሞል ነው፣ አሉሚኒየም ኦክሳይዱ ደግሞ 2 ሞል ነው። እየሰራን ያለንም እዚህም ሬሾ ያወጣንለት ሁለቱን ነው እንጂ እቺን እዚህ ጋር ያችን ኦክሲጅንን አናጠቃልልም። ኦኬ። ስለዚህ እዚህ ጋር የመጣው ይሄ ካልኩሌሽን በሙሉ ከየት ነው የመጣ ካላችሁ ያት እዚች ጋር ነች። ኦኬ። አሁን ግራም ኦፍ ኤ ማለት ግራም ኦፍ አሉሚኒየም 20.4 ግራም ነው። ሞል ኦፍ ኤ 1 ሞል ኦፍ አሉሚኒየም ኦክሳይድ ዲቫይድ ባይ 100 ግራም 102 ግራም ኦፍ አሉሚኒየም ኦክሳይድ ሞላር ማሱ ማለት ነው። ሲባዛ ሞል ኦፍ ኢ ማለት 4 ነው። ሲካፈል ሞል ኦፍ ኤ ማለት 2 ነው። ሲባዛ አሁንም ሞላር ማስ ኦፍ ቢ ማለት 27 ነው። ሲካፈል ለሞል ኦፍ ቢ ማለት 1 ነው። ዴን ግራም ኦፍ ቢ ያ ማለት የአሉሚኒየም ግራፍ 10.8 ግራም መጣ ማለት ነው። ስለዚህ እቺን ፎርሙላ ተጠቅመን ይሄን ያመጣ ነው። እዚህ ጋር በቀስተ ያስቀመጠው ነገር እየጠቆመን ነው። ይሄ ምን ማለት ነው? ለምሳሌ 20.4 ማለት ነው ግራም ኦፍ አሉሚኒየም ኦክሳይድ ሞል ኦፍ ምናምን እዚህ ላይ የተቀመጡ ነገሮች በቀስት ያስቀመጣቸው ነገሮች ምንድናቸው? እነዚህን ነገር እየጠቆመን ነው ማለት ነው። ባጭሩ እዚህ ላይ የተቀመጠው ነገር ከዚህ ፎርሙላ ጋር አንድ አይነት ነው ማለት ነው። ምሳሌ what mass of magnesium sulfate will be produced if 4.8 gram of magnesium react with excess sulfuric acid? ስለዚህ what mass of magnesium sulfate የጠየቀው ማግኒዥየም ሳልፌትን ነው እንድንፈልግ የማግኒዥየም ሳልፌትን ማስ ነው እንድንፈልግ የተፈለገው። የተሰጠን 4.8 ግራም ኦፍ ማግኒዥየም ሪአክት ዊዝ ኤክሰስ ሰልፈሪክ አሲድ። ዜና መጀመሪያው ስቴፕ ምንድነው? ባላንስ ዲዮሪንግ ኬሚካል ሪአክሽን ማስቀመጥ ወይም ኬሚካል ኢኩዌሽን ማስቀመጥ። ማግኒዥየም ፕላስ ሰልፈሪክ አሲድ ዊዝ ጊቫስ ማግኒዥየም ሳልፌት ፕላስ ሃይድሮጅን። ስቴፕ 2 የተሰጡንን ማስቀመጥ። ለምሳሌ ማስ ኦፍ ማግኒዥየም 4.8 ግራም ዴን ዋት ማስ ኦፍ ማግኒዥየም ሳልፌት ታርል የተባለ ኤክስ ብለን እናስቀምጣለን። ኔክስት ላይ ሞላር ማስ ቶታል ሞላር ማስን ከስር እናስቀምጣለን። ዳት ኢዝ ከላይ 4.8 ግራም ከታች ደግሞ 24 ግራም። ያልተሰጠው ከላይ ኤክስ ብዬ አስቀምጫለሁ። ከስር ቶታል ማስ ኦፍ ማግኒዥየም ሳልፌት 120 ግራም ነው። ስለዚህ ኔክስት ስቴፕ የምንድነው? ሬሾ ማን ነው? ፕሮፖርሽን ማዘጋጀት 4.8 ኦቨር 24 እኩል ነው ስንት ብዬ ኤክስ ኦቨር 120 ብዬ ፕሮፖርሽን አዘጋጅና ዴን ስቴፕ 5 ላይ ፋይንድ ዘ ቫልዩ ኦፍ ኤክስ አይደል? ስለዚህ እዚህ በአራት ስቴፕ ስለጨረሰው ነው አምስተኛው ስቴፕ ድረስ ሄደን መስራት እንችላለን። ከዛ ኤክስ ቫልዩ ስንት መጣ? 24 ግራም። therefore 13.6 gram of magnesium sulfate will be produced. take that the result of conversion ይለኛል። እዚህ ላይ ኮንቨርዥን ፋክተሩን ቼክ አድርገው እያለኝ ነው። እዚህ ጋር አንድ መስተካከል ያለበትን ነገር እያስተካከልን እንሄዳለን። አሁን 13.6 ግራም ኦፍ ማግኒዥየም ሳልፌት will be produced ሳይሆን 24 ግራም ምክንያቱም የኤክስ ቫልዩ ስንት ነው? 24 ግራም አይደል የተባለ ግን እዛ 13.6 ግራም ይላል። ስለዚህ እንቀይሩት። ምክንያቱም ኤክስ ማለት እዚህ ጋር ያለው የማግኒዥየም ሳልፌት ማስ ነው። so hint mole ratio which is equal to 1 mole of magnesium divided by 1 mole of magnesium sulfate ይለኛል። ስለዚህ እዚህ ጋር አንድ መስተካከል ያለበትን ነገር አይተን እንለፍ። ስለዚህ ጠቅለል ስናደርገው እዚህ ጋር
13.6 ግራም የሚለውን ወደ 24 ቼንጅ አድርጉት ማለት ነው። ቼክ ዘ ሪዛልት ዩዚንግ ኮንቨርሽን ፋክተር የሚለው እዚህ ጋር ሌላኛ ሜትር ተጠቅመን የሰራ ነው። በዚህ ወይ የሰራንበትን መንገድም በመጠቀም ቼክ ማድረግ ትችላላችሁ ለማለት ፈልጎ ነው ማለት ነው። ሁለተኛው ሜትድ እንግዲህ ሁለተኛው ሜትድ እስካሁን ማስ ሬሾን ያየነው። አሁን ሁለተኛው ሜትድ ሞል ሬሾ ሜትድ ነው። ሞል ሬሾ ሜትድ in this method calculations are made in terms of mole. Therefore the given mass is converted into mole. ስለዚህ በዚህ ሜትድ ማስን አንጠቀም። ማስም ከተሰጠን ወደ ሞል ቀይረን ነው የምንሰራው ማለት ነው በዚህ መንገድ። To obtain the obtained mole can be converted back to mass either if required. Follow the steps given below to solve problems of mass relationship using mole ratio method. እንግዲህ ማስ ሪሌሽንሽፕን አይዘር ማስ ሬሾ በመጠቀም ኦር ሞል ሬሾን በመጠቀም መስራት እንችላለን እያልን ነው ያለነው። ኤ ላይ ማስ ሬሾን አይተናል። ቢ ላይ ደግሞ ሞል ሬሾ እንዴት እንደምንሰራ ነው እያየን ያለው። ስለዚህ የተሰጠንን ማስ ወደ ምን እንቀይረዋለን? ወደ ሞል እንቀይረዋለን። ወደ ሞል ለመቀየር ወይም ሞል ሬሾ ሜትድን ለመስራት ስቴፖች አሉ። 5 ስቴፖች። ስቴፕ 1 ራይት ዘ ባላንስድ ኬሚካል ኢኩዌሽን። ልክ በማስ ሬሾ እንደሰራ ነው እዚህ ጋር ባላንስ የሆነው ኬሚካል ኢኩዌሽን እናስቀምጣለን። ስቴፕ 2 ኮንቨርት ዘ ጊቨን ማስ ቱ ሞል ኤንድ ራይት ዘ ኦብቴንድ ሞል ኤንድ ዘ ሪኳየርድ ኳንቲቲ ኤክስ አበቭ ዘ ፎርሙላ ኦፍ ዘ ሪስፔክቲቭ ሰብስታንስ። ስለዚህ እዚህ ጋር ምንም ኮንቨርት ማድረግ አለብን። ስቴፕ 2 ላይ ዘ ጊቨን ማስ ኢንቱ ሞል፣ የተሰጠንን ማስ ወደ ሞል መቀየር አለብን። ከዛ የምናውቀው ሞል ከላይ እናስቀምጣለን ካናቱ ላይ፣ የማይታወቀውን ወይም ሪኳየርዱን ደግሞ ኤክስ ብለን እናስቀምጣለን ማለት ነው። Third step, place the coefficient as a number of mole under the formula of each substance involved. ከዛ ኮኤፊሽንት ካለን ከስር፣ ከዚህ ቀደም በማስ ሬሾ የምታስታውሱ ከሆነ ቶታል ሞላር ማሱን ነበር ከስር የምናስቀምጠው። አሁን ደግሞ ኮኤፊሽንቱን ነው ከስር የምናስቀምጠው ማለት ነው። ስቴፕ 4 ሴት አፕ ዘ ፕሮፖርሽን። ፕሮፖርሽን እናዘጋጃለን ወይ ፕሮፖርሽን ያ ማለት ወደረኝነት እናዘጋጃለን። ኤ ኦቨር ቢ እኩል ነው ቢ ኦቨር ኤ ኦቨር ቢ እኩል ነው ሲ ኦቨር ዲ ፎርም እናስቀምጣለን። then finally solve the value of x ወይም አናውኑን መፈለግ and convert the mole obtained into mass። መጨረሻ ላይ ሞል ነው ኤክስ ሞል ነች። እንግዲህ ዲያችን ሞል ወደ ምን መቀየር ይኖርብናል? ወደ ማስ መቀየር ይኖርብናል ማለት። ስለዚህ ይህን ስቴፕ ተከትለን እንሰራለን። ለምሳሌ how many gram of calcium oxide are needed to react completely with 22 grams of carbon dioxide? አሁን ምን ያክል ግራም ኦፍ ካልሲየም ኦክሳይድ ያስፈልጋል ነው የሚለው። are needed to react with completely 22 grams of carbon dioxide። ስለዚህ የተሰጠኝ ማስ የማን ነው? የካርበን ዳይኦክሳይድ ነው። የምፈልገው የካልሲየም ኦክሳይድን ነው። ስለዚህ ካልሲየም ኦክሳይድ ላይ ኤክስ ስላለው ካርበን ዳይኦክሳይድ ደግሞ የተሰጠኝን ግራሙን ወደ ምን እንቀይረዋለሁ? ወደ ሞል ቀይረዋለሁ ማለት ነው። ሶ ስቴፕ 1 ራይት ዘ ባላንስድ ኬሚካል ኢኩዌሽን። ካልሲየም ኦክሳይድ ፕላስ ካርበን ዳይኦክሳይድ ዊዝ ጊቭ አስ ካልሲየም ካርቦኔት። ባላንስድ ኬሚካል ኢኩዌሽን ጻፍኩ። ስቴፕ 2 ሞል ኦፍ ካርበን ዳይኦክሳይድ which is equals to given mass over molar mass። ሞል እንዴት ነው ካልኩሌት የሚደረገው? given mass over molar mass ተደርጎ given mass 22 ግራም ነው። ሞላር ማስ ኦፍ ካርበን ዳይኦክሳይድ ደግሞ 44 ነው። ያ ማለት የካርበን 12 አለ፣ ይሄኛው ደግሞ 32 ይኖረዋል። 16 ሲደመር 16 አጠቃላይ 44። 22 ሲካፈል ለ44 0.5 ሞል። then ስቴፕ 3 ላይ የሚታወቀውን ሞል ከላይ ማስቀመጥ፣ የማይታወቀውን ደግሞ ኤክስ ብዬ ማስቀመጥ ነው። የምፈልገው የካልሲየም ኦክሳይድን ስለሆነ ከላይ ኤክስ፣ እዚህ ጋር 0.5 ሞል የተሰጠኝን ግራም ወደ ሞል ስለቀየርኩት። ከዛ ስቴፕ 4 ላይ እዚህ ባንድ ስላደረገው ነው ከስር ኮኤፊሽንቶችን አስቀምጣለሁ። እዚህ ጋር 1 ሞል ነው እንደምታዩት፣ እዚህም 1 ሞል። ኔክስት ስቴፕ ፕሮፖርሽን አዘጋጃለሁ። ፕሮፖርሽን x over 1 ሞል which is equal to 0.5 over 1 ሞል። x ቫልዩ ስንት መጣ? 0.5 ሞል። 0.5 ሞልን ስቴፕ 5 ላይ ምን አደርገዋለሁ? ወደ ግራም ወይም ወደ ማስ ቀይረዋለሁ ማለት ነው። convert the mole into gram of calcium oxide። ስለዚህ mass of calcium oxide produced which is equals to number of mole of calcium oxide times molar mass of calcium oxide። that means
ነምበር ኦፍ ሞል ኦፍ ካልሲየም ኦክሳይድ ስንት ነው ብያለሁ? 0.5 አይደል የመጣልኝ 0.5 ሲባዛ ሞላር ማስ ኦፍ ካልሲየም ኦክሳይድ ደግሞ 56 ነው። ስለዚህ ማስ ኦፍ ካልሲየም ኦክሳይድ ፕሮዲዩስ ስንት ይመጣል? 28 ግራም ማለት ነው። 28 ግራም። ስለዚህ እንደዚህ አድርጌ ካልኩሌት አድርጌ ማግኘት እችላለሁ ማለት ነው። ምንም አዲስ ነገር የለውም። ልዩነቱ ምንድነው? የተሰጠኝን ሞል ወደ ማስ መቀየር ዴን መጨረሻ ላይ ማሱን ወደ ሞል መቀየር ማሱን ወደ ሞል ሞሉን ወደ ማስ መቀየር ማለት ነው። አንዱ ወደ አንዱ የመቀየር ስራ ነው እንጂ ሌላ አዲስ ነገር የለውም። ኦኬ ሶልቭ ዘ አበቭ ፕሮብለም ዩዚንግ ኮንቨርሽን ፋክተር። ኮንቨርሽን ፋክተር ማለት ላይ ቅድም ያየናት ሜትር ነች። ግራም ኦፍ ካልሲየም ኦክሳይድ ሞል ኦፍ ካርቦን ዳይኦክሳይድ ሞል ኦፍ ካርቦን ዳይኦክሳይድ ሞል ኦፍ ካልሲየም ኦክሳይድ ግራም ኦፍ ካልሲየም ኦክሳይድ እናገኛለን ምናምን የሚል ነው ይሄ ኮንቨርሽን ፋክተር የሚለኝ። ያ ማለት 22 ግራም ኦፍ ካልሲየም ኦክሳይድ ካርቦን ዳይኦክሳይድ ታይምስ 1 ሞል ኦፍ ካርቦን ዳይኦክሳይድ ዲቫይድ ባይ 44 ግራም ኦፍ ካርቦን ዳይኦክሳይድ ታይምስ 1 ሞል ኦፍ ካልሲየም ኦክሳይድ ኦቨር 1 ሞል ኦፍ ካርቦን ዳይኦክሳይድ ታይምስ 56 ግራም ኦፍ ካልሲየም ኦክሳይድ ኦቨር 1 ሞል ኦፍ ካልሲየም ኦክሳይድ which give us 28 ግራም ኦፍ ካልሲየም ኦክሳይድ ይለኛል። ይህ ማለት እዚህ ጋር የታለ ፎርሙላው? ይህን ፎርሙላ ተጠቅሜ የሰራውበት መንገድ ነው፣ ሌላ ነገር የለውም። ኦኬ ሌላ ምሳሌ አለ እንግዲህ የተደጋገመ ነው የሚሆነው። እዚህ ጋርም ለምሳሌ how many grams of carbon monoxide must be react with excess iron oxide to produce 28 gram of iron ይለኛል። ስለዚህ የተፈለገው ማን ነው? ግራም ኦፍ ካርቦን ሞኖክሳይድ ነው። የመጀመሪያው ስቴፕ ምንድነው? እንደተለመደው ባላንስድ የሆነ ኬሚካል ኢኩዌሽን ዴን የተሰጠኝን ግራም ወደ ማን ቀይሯለሁ? ወደ ሞል። ነምበር ኦፍ ሞል ማለት ጊቭን ማስ ኦቨር ሞላር ማስ ነው። ዜን 28 ሲካፈል ለ56 እኩል ነው 0.5 መጣ። አናውኑን ኤክስ ለዋለው ካልኩሌት አድርጌ ያመጣሁትን 0.5 ከዛ ከስር ምኖችን አስቀምጣለሁ? ኮኤፊሺየንቶችን። ኦኬ ከዛ በኋላ እሺ አሁንም እዚህ ጋር መስተካከል ያለበት ነገር ይኖራል። እየሰራን ያለነው ለምሳሌ ነምበር ኦፍ ሞል ኦፍ አይረን ነው እየሰራን ያለነው። አይረን እዚህ ጋር ነው ያለን እና ካርቦን ሞኖክሳይድ ከካርቦን ሞኖክሳይድ ጋር ማለት ነው። ስለዚህ እዚህ ላይ ኮኤፊሺየንቱ 3 ይሄ 3 ለዚህ ነው፣ 2 ደግሞ ለዚህኛው ነው። ስለዚህ ቦታ ተቀይሯል። ኦኬ ቦታ ተቀይሯል። 0.5 ሞል የመጣው ለማን ነው? ለአይረን ነው። እዚች ጋር ሞሉም እዚች ጋር። አሁን ይችን ወደዚህ ጠጋ ማድረግ ማለት ነው። ኤክስን ወደዚህ 0.5ን ወደዚህ የኛውን ትንሽ ወደዚህ ማስጠጋት፣ አይረን ኦክሳይድ የሚለውን ወደ ውጭ ማስወጣት ማለት ነው። ወይም ይችን ወደዚህ ማስጠጋት አንዳንድ ማሸጋሸግ ነው። ዜን ሬሾ ወይም ማነው ፕሮፖርሽን አዘጋጅቼ ኤክስ ዋጋ ፈልጋለሁ። ኤክስ ስንት መጣልኝ? 0.75 ሞል ኦፍ ካርቦን ኦክሳይድ መጣልኝ። ከዛ 0.75 ሞልን ወደ ምን ቀይረዋለሁ? ወደ ማስመልሽ ቀይረዋለሁ ማለት ነው፣ ከላይ በሰራውበት መሰረት። ስለዚህ 21 ግራም ይመጣልኛል በአሰራሩ መሰረት ማለት ነው። ሶ ይህንን በመጠቀም ካልኩሌት ማድረግ ይቻላል። ኮንቨርሽን ፋክተርን በመጠቀም ካልኩሌት ማድረግ ይቻላል ማለት ነው። ሌላኛው እዚህ ጋር ሞል ማስ ሪሌሽንሽፕን በመጠቀምም መስራት ይቻላል። አሁን ማስ ነበረ። በማስ ጊዜ ማስ ሬሾ እና ሞል ሬሾ የሚባል ነገር አለ። እዚህ ጋር ሞል ማስ ማለት ሞልም ማስም ሲሰጠን እንዴት አድርገን መስራት እንችላለን? ለምሳሌ እዚህ ጋር ፎር ሞል ማስ ካልኩሌሽን ፎሎ the following sequence: mole first substance, then mole second substance, then mass of second substance ይለኛል። አሁን ዩት ምሳሌ what mass of iron oxide must be react to generate 3 mole of aluminum oxide። አሁን what mass of ተብዬን የተጠየኩትኝ ማስ ነው፣ የተሰጠኝ ሞል ነው። ቅድም ላይ ግን ማስ ነበር እየተሰጠኛል። ማስ ተሰጥቶኝ በማስ ሬሾ መስራት፣ ማስ ተሰጥቶኝ ወደ ሞል ቀይሬ መስራት። እዚህ ጋር ግን በሞል ነው የተሰጠኝ። በሞል ተሰጥቶኝ ወደ ማስ መቀየር ማለት ነው። ስለዚህ መጀመሪያ ስቴፕ እንደተለመደው ባላንስድ ኬሚካል ኢኩዌሽን አስቀምጣለሁ። አይረን ኦክሳይድ ፕላስ 2 ሞል ኦፍ አሉሚኒየም which gives us 2 ሞል ኦፍ አይረን ፕላስ አሉሚኒየም ኦክሳይድ እናገኛለን። then given አሉሚኒየም ኦክሳይድ 3 ሞል ነው። ሞላር ማስ ኦፍ አሉሚኒየም ኦክሳይድ 102 ግራም ነው። ሪኳየርዱ ደግሞ ማን ነው? ማስ ኦፍ አይረን ኦክሳይድ ነው። ኤንድ ሞላር ማስ ኦፍ አይረን ኦክሳይድ ደግሞ 160 ግራም ነው ማለት ነው፣ ሞላር ማሱ ማለት ነው። ሶሉሽን ፎሎ ዘ ሲኩዌንስ
ሲኩዌንስ ማለት እዚህ ጋር በተሰጠን ሲኩዌንስ ማለት ነው። ግራም ኦፍ አልሙኒየም ኦክሳይድ፣ ሞል ኦፍ አልሙኒየም ኦክሳይድ፣ ሞል ኦፍ አይረን ኦክሳይድ፣ ግራም ኦፍ አልሙኒየም ኦክሳይድ። ስለዚህ በዚህ ሲኩዌንስ መሰረት እንዴት ነው የሚሰራው? 3 ሞል ኦፍ አልሙኒየም ኦክሳይድ 3 ሞል ስለሆነ ማለት ነው ታይምስ 1 ሞል ኦፍ አይረን ኦክሳይድ ዲቫይድ ባይ 1 ሞል ኦፍ አልሙኒየም ኦክሳይድ ታይምስ 160 ግራም ኦፍ አልሙኒየም እዚህ ጋር አይረን ኦክሳይድ ነው 160 ግራም ሲካፈል 1 ሞል ኦፍ ለአይረን ኦክሳይድ ማለት ነው which is equal to 480 ግራም ኦፍ አይረን ኦክሳይድ ይመጣል ማለት ነው በዚህ ካልኩሌሽን። ስለዚህ ማስ ሞል ወይም ሞል ማስ ካልኩሌሽን ይሄን ይመስላል ማለት ነው። ምንም የተለየ ነገር የለውም። እቺን ፎርሙላ ተጠቅመን ካልኩሌት ማድረግ ብቻ ነው ማለት ነው። ሲቀያየር ደግሞ ማስ ሞል ቢሰጠን አሁን ሞል ማስን ነበር የሰራነው። ማስ ሞል ቢሰጠን ደግሞ ማስ ኦፍ ፈርስት ሰብስታንስ then ሞል ኦፍ ሰከንድ ሰብስታንስ አፍተር ዳት ሞል ኦፍ ሰከንድ ሰብስታንስ አድርገን እንሰራለን። እዚህ ላይ ሌላ ምሳሌ ተሰጥቷል አሁን። ኦኬ ምሳሌውን እንስራና እንጨርስ። how many mole of C2H5OH are needed to generate 106.7 gram of water? የመጀመሪያው ስቴፕ እንደተለመደው ባላንስድ የሆነው ምን መጻፍ ነው? ኬሚካል ኢኩዌሽን መጻፍ ነው። then given እናወጣለን። ማስ ኦፍ ዋተር 106.7 ግራም ነው። ሞላር ማስ ኦፍ ዋተር 18 ግራም ነው። required number of mole of C2H5OH ነው የተፈለገው። solution follow the steps ያ ማለት መጀመሪያ ግራም ኦፍ ዋተር then ሞል ኦፍ ዋተር ሞል ኦፍ C2H5OH ይችን ስቴፕ ተከትለን እንሰራለን። ስለዚህ ግራም ኦፍ ዋተር ማለት 106.7 ሲባዛ ሞል ኦፍ ዋተር ማለት 1 ሞል ኦፍ ዋተር ዲቫይድ ባይ ሞላር ማስ ኦፍ ዋተር that is 18 ግራም ታይምስ ሞል ኦፍ C2H5OH ደግሞ ስንት ነው? 1 ሞል ነው ሲካፈል ለሞል ኦፍ ዋተር that is 3 ሞል ኦፍ ዋተር which is equal to 1.97 ሞል ኦፍ C2H5OH ይመጣል ማለት ነው። ስለዚህ እንደዚህ አድርገን አይዘር ሞል ሬሾን በመጠቀም ወር ማስ ሬሾን በመጠቀም ወይም ደግሞ ሞል ማስ ሪሌሽንሺፕን ወይም ማስ ሞል ሪሌሽንሺፕን በመጠቀም ካልኩሌት ማድረግ እንችላለን ማለት ነው። የዛሬው ክላስ ይሄን ይመስል ነበረ። በሚቀጥለው ቮሊዩም ሪሌሽንሺፕ የሚል ስቶይኪዮሜትሪክ ፕሮብለምን የምንሰራ ይሆናል ማለት ነው። እስከዛው ድረስ በያላችሁበት ሰላማችሁ ይብዛ። መልካም ጊዜ። ባይ ባይ።